ውጭም ጋዜጠኞች ሌሎችም የወያኔን እድሜ በሚገመገሙበት ሰዓት ላይ እኔ ፈጽሞ የማልስማማበት አንድ ነገር አለ። 20 ዓመት ነው ስልጣን ላይ የቆዩት። በዚህ 20 ዓመት እኔ ኢትዮጵያ ያጣችውን የባከነ እድል ነው በኢኮኖሚም ይሁን በማህበራዊም ይሁን በፖለቲካ መስኩ መሬት ላይ ደርግስ በነበረበት ሰዓት ላይ ተሰርቶ የነበረና ዛሬ የተሰራ የመንገድ ርዝመት እና ፎቅ አላወዳደርም። የተዘረጋ ኤሌክትሪክ ገመድ ወይንም የተዘረጋ የቴሌፎን መስመር አላወዳደርም። ሁልጊዜም የማወዳደረው በምን እምቅ አቅሟን አገሪቷ ተጠቅማ ቢሆን ኖሮ እንደ ደርግ ጊዜ ጦርነት ሳይኖርባቸው እነዚህ ሰዎች በኢኮኖሚክ መስኩ ሊሰራ ይችል የነበረውን በ20 ዓመት ታምር አውቀዋለሁኛለሁ። እነሱ የሚያወሩት ይሄ ያውም የተጭበረበረ 12-11% እድገት የሚሉት በአንዳንዱ ቦታ ላይ በ100% ከዜሮ ስለምንነሳ 100% የሚያሳይ የዘርፍ እድገት ይኖራል። አንዳንዱ 50% በጣም በከፍ ዜሮ ስለነበርን እኛ የኢኮኖሚ እድገታችን በከፍተኛ ደረጃ ነው። በፖለቲካ መልኩም ቢሆን መስኩም ቢሆን ነው ከፍትህ ጋር የተያያዘውን ስራ በጣም በከፍተኛ ደረጃ የላቀ ፍትህ ማግኘት የሚችል ማንም ሰው ከህግ በላይ ያልሆነበትን ሁኔታ አንድ ሰው በዛ ሀገር ላይ በደል ቢደርስብኝ ፍርድ ቤት ሄጄ ፍትህ አገኛለሁ የሚልበት ኮንፊደንስ ሙሉ መተማመን ያለበት ሁኔታ በሀገሪቷ ውስጥ መፍጠር የሚቻልበትን እድል ነው። በነፃ ሚዲያ ደረጃ ነበር ከነሱ ጋር በነፃ ሚዲያ ደረጃ ነፃ ሚዲያ በዛ ሀገር ላይ እንዲፈጠር ሀሳቡን ገና ስልጣን ላይ በወጡ በሶስተኛው በአራተኛው ወር ነፃ ሚዲያ እዚያ ሀገር መኖር አለበት የሚል ክርክር ያቀረብኩት የዛን ጊዜ ተጀምሮ ቢሆን ኖሮ ዛሬ በነፃ ሚዲያ ደረጃ የትና የት የደረሰን ሀገር ነው። ፍርድ ቤቶቹንም እንደዛው ነው ለነገሩ ተነጋግረንበታል። የባከነ እድሏ ነው የሚቆጨኝ ያለው። ሰሩ የሚባለው ነገር አንዱንም ፖዚቲቭሊ ልወስድ የማልችለው ሊሰራ ከነበረው ጋር እያወዳደርኩ ነው። ሊሰራ ከነበረው ነገር ጋር ስታወዳድረው በሁሉም መስፈርት ባለፈው 20 ዓመት ኢትዮጵያ ማደግ የሚገባትን እድሏን አጣ ወደኋላ የሄደችበትን ነው። የሚሰራው መንገድ ነው በምሳሌ ላስቀምጥልህ። 1000 ኪሎ ሜትር መንገድ ገንብተው ቢሆን ኖሮ ኢትዮጵያ በዚህ 20 ዓመት ውስጥ ፕሮባብሊ 5000 ኪሎ ሜትር መንገድ ይሆናል የምትገነባው የሚል እምነት ነው ያለኝ። የ4000 ኪሎ ሜትር መንገድ ኪሳራ ደርሰውባታል ነው የምለው። በትምህርቱም መስኩ እንደዚህ ነው። በሁሉም በጠቀስኳቸው መስኮች እንደዚህ ነው። ያመጡት ነገር አለ የሚባለው ሊመጣ ከሚችለው ነገር መወዳደር ነው ያለበት። ዝም ብለን እየተነሳን የምናያቸውን ፎቆችና መንገዶች ወይንም ደግሞ ዝም ብሎ በየቦታ የከፈቱትን ጥራት የሌለው ትምህርት ቤቶች ብዛት እና ትምህርት ቤት ገብቷል የሚባለ ተማሪ እየቆጠርን አይደል። ከህብረተሰቡ ጠቅላላ የተጣላ መንግስት ይህንን አይነት ነገር ከሰራ የሚባለውን ነገር ማለት ነው። ያደቀውንም የዋሹ የሚያቀርቡትንም ሰራ ከተባለ ከህዝብ ጋር የታረቀ መንግስት ከራሱ ጋር የታረቀ ህብረተሰብ በ20 ዓመት ውስጥ ምን አጭብ ያደርግ ነበር ብትለኝ፣ አሁን የምናየው አይነት ረሃብ በሀገራችን ፈጽሞ የማይኖር መምግብ ራሳችንን መቻል 20 ዓመት ሊፈጅብን አይገባም። ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል። እግሪሶ እንዴት አይሄድም? ሰው ወደ ቤት አይራመድም። አፈሪሶ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብዙ አይተናል። የመጣነው መንገድ ያሳዝናል። እግሪሶ እንዴት አይሄድም? ሰው ወደ ቤት አይራመድም። አፈሪሶ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብዙ አይተናል። የመጣነው መንገድ ያሳዝናል። እግሪሶ እንዴት አይሄድም? ሰው ወደ ቤት አይራመድም። አፈሪሶ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብዙ አይተናል። የመጣነው መንገድ ያሳዝናል። እግሪሶ እንዴት አይሄድም? ሰው ወደ ቤት አይራመድም። አፈሪሶ ውስጡ አረንጓዴ ለምን ይሆን የራበው ሆዴ?